ሁለተኛው ጊዜ ቤት ልንገዛ ስንል የመጀመሪያ መስፈርት የምናደርገው አካባቢውን ነው። ያ መኖሪያ ቦታ ለኛ ምቹ ነው፣ የተረጋጋ ነው፣ ቆንጆ ነው፣ ልጆቻችን ለማሳደግ ምናምን ብለን እንመርጣለን። ትኩረት አሽቶ ደግሞ በግንዛቤ ልንመርጠው የሚገባው ትልቁ ነገር ቢኖር የትዳር አጋር ነው፣ ሴትም ይሁን ወንድ። ምክንያቱም 90% በህይወታችሁ ውስጥ ወይ የስኬታችሁ ወይ የውድቀታችሁ፣ የሀዘናችሁ ወይንም የደስታችሁ፣ የሰላማችሁ ወይም የመረበሻችሁ ምክንያት የሚሆነው የትዳር አጋራችሁ ነው። ህይወታችሁ በሙሉ የሚተሳሰረው ውሳኔያችሁ፣ ምርጫችሁ፣ ህልማችሁ፣ ህይወታችሁ፣ መንገዳችሁ፣ እያንዳንዱ ነገር። ስለዚህ ሁሌም ስንመርጥ በዚህ ሳይሆን በዚህ መሆን አለበት ማለት ነው።